የሚል የተሳሳተ አስተሳሰብ አለ። ስህተት ነው። ገንዘብ ሳይሆን ሴት የሚገዛው ማንነት ነው። እሷ ላይ ገንዘብ እስካወጣ ድረስ ግን አብራ ትሆናለች። ግን እመነኝ፣ ካንተ በላይ ሀብታም ሰው ስታገኝ ለነገሩ አሁን እድሜ ለብራዚል ሂውማን ሄር ማታምር ሴት የለች። እውነት እኮ ነው። አንድ አይነት አረጋን እኮ የአንድ ቤት ልጆች አርጎ ነው ይለን። ማን ይደረጋል? ወይ ጉድ! በጣም እኮ ነው የሚገርመው። በጣም ግን ምን ያረጋል ኪዱ? ሂውማን ሄር ጭንቅላት አይሆን። ሂውማን ሄር እውቀት አይሆን። ሂውማን ሄር አስተሳሰብ አይሆን። አይገርምሽ? ታዲያ ውይ ኪዲ፣ የመጣሽልኝ እኮ አስተነፈሽኝ። እኔ እኮ ደግሞ ኖሯቸው ደህና ነገር ቢገዙ እሺ ታይዋለሽ? እኔ እስቲ አዩ አንቺ እያየሽ ነው። ዛላው ሲገርም ታይሻል። ከጣሊያን ነው ያስመጣሁት። ሂጂ ሙች አያ ደፈን ሁለት አመቱ ንቅንቅ አላለ። ይሄ ነው እንደው ቢጠፋ ለሰልባጅ ሂውማን ሄር ይጠፋል። አረ ምን ይጠፋል? በየጸጉር ቤቱ ሞልቶ ታዲያ። ወይ ጉድ! ሰው ለራሱ ይሰስታል እንዴ? ለራሱ ወይ ጉድ! ዛሬ ግን ቆጭ እንደ ባሪያው መጣ። ሰው ስለኔ እንደውቅልኝ የፈልጎ ነገር ቢኖር ሰው የሰው መሳቂያ እንዳትሆን። ምን የሰው መሳቂያ እንዳትሆን? አንደኛ ታጋሽ ነኝ። አረ እባክህ። አዎ ሊገርማችሁ ይችላል፣ ግን ታጋሽ ነኝ። መድኃኔ ዓለም ያለ ምን ነው ቅንድቤን አበጥሩልኝ አልክ? እንዲህ ያረገ ጨዋ ነኝ። አምዳውን ተረጋጋ። ለሰው ክብር አለኝ። ማትጨረስን ማለት ነው። እሺ ሶሻል ስተዲ ከመጀመራችን በፊት አልገባ ነገር አለ እንዴ? አንተ ከመምጣት በፊት ሳጠና ነበር። ብራቮ ብራቮ፣ ጨምረሃል ማለት ነው። እሺ ልክ እንደባለፈው ቀላል ጥያቄ ነው የምጠይቀው። የሁሉንም አጉር ነው የጠናው? አዎ የ14ቱን አጉር። 14ቱን? 7ቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማን ናት? ካርቱም። እዚህ ካርቱም አፍሪካ ውስጥ? ታዲያ ማን ናት? ባለፈው ቦነስ አይረስ ነው ብያለነገርኩም። ሺት ደርሼበት ነበር። እሺት ማድረግ ነበር ደደ እንዴ? እሺ ወደ ሁለተኛው ጥያቄ፣ የሶማሌ ዋና ከተማ ማን ናት? አላት እንዴ? አላት እንዴ? ደደብ መቋድሾ ማለት ያንተ አባት ስም ነው? ሂድ አባዬ። እሷ ሞዴሱን እኔ የገዛው ነበረ፣ ግን እሷ እንትን ሰው የተጠቀመበት ምናምን ሲያደርጉ ነው ደስ የሚላት። ሰው ያደርጉ ማለት ሰው ያደርጉ። አልገባኝም፣ ለምንድን ነው ሰው ያደርጉ ደስ የሚላት? እኔ እንጃ እንግዲህ ባህሪውን አላውቅም። እና እንጂ እኮ ገዛ ነበር ነው ጀመር ሰው ያደርጉ አንድ አፍታ ልግዛና ማታ አርገሹ ነው ወይ እንዴ? ሞክራሽ እኛ አልመጣብንማ። ሳይመጣብን እኮ አንድ አፍታ አርገሹ ማለት ሰጭኝና እየሰጣታለሁ ማለት ነው። በቃ እሺ፣ በቃ ወይ በቃ እኔ ላርጎ እኔ አርገው ልስጥሽ እንዴ? እኔ ሴት ያረጋለሁ። እሺ ምን ላርግ? በእናታችሁ እዚህ ተፕራንክ ተስፋን ትቁረጥ። እንጀራ በወጥ መብላትም አይቀርም። እንዳብን እንዳትረሳት አክብዘች እንደውልላት አፎች እንጂ ቅመማ ቅመማትንን ቅመማ ቅመም የሚያቀላት ዋንገሎም ሊመፉ እንጂ ጭፋንፍሎ አንግንግን አንግሎም ማንኝ ፋንፍሎም በአርሳ ቢያሸንፍ እንኳን የማረን ማሰር ነው የማይቀርም። ማም የሰላህም ማገባን የማረን ቧጨ ቀልቅልም ፋንፍሎም መጀመሪያ ማነው ራፕ ጀመራችሁ ካላችሁ ፏቅልንክ እንዳትላችሁ በባጃጅ ሄዶ ሲወርድ ቲፕ ሰጥቶት ቬንቲ ለባጁ ካው ፌመስ አልፈል አልመሰለውም ነበረ በፍጹም። ነገር ግን እኔ ሙሉ ውስጥ ነኝ፣ እንደውም ጭራሽ ፋንፍሎም ነኝ። አመሰግናለሁ። ሴቶች ስክሮል አድርጉ። አንተ ስማኝ፣ ገንዘብ ሴትን ይገዛል የሚል የተሳሳተ አስተሳሰብ አለ። ስህተት ነው። ገንዘብ ሳይሆን ሴት የሚገዛው ማንነት ነው። እሷ ላይ ገንዘብ እስካወጣ ድረስ ግን አብራ ትሆናለች። ግን እመነኝ፣ ካንተ በላይ ሀብታም ሰው ስታገኝ ሌላ ልቧን መሸፍተው ሰው ስታገኝ ጥላ ትሄዳለች። ለዛ ነው አንተ ሴትን ማሳደድ አቁመህ ገንዘብህን ሴት ላይ ማባከን አቁመህ ራስ ላይ መስራት መጀመር ያለብህ። ራስህን አሻሽል፣ ራስ ላይ ስራ፣
እሱን ገንዘብ ኢንቨስት አድርገው ስራ ላይ አውለው። ላንተ የተባለችዋ ሴት የትም አትሄድም፣ በጊዜው አትመጣለች። ተይው አሁን እዚህ ጋር አስፈል። አንተ ወዴት ነው የምትሄደው? የተነጋገርን አይደል እንዴ? አይሽ ምን ተይው፣ አይተይ በቃ እዛ ጋር ሁሉ ጨርሼ። እሺ አሁን ይሄዱ በቃ። የእውነቷን ስራ እንነጋገራለን። አረ መነጋገር ከፈለክ በቃ ተስፋዬ፣ በቃ እኛን ለብቻው ከብሬ ጋር አውራ። እሱ ስላሰኝ እኮ ነው። አይ አታስገድዷቸው። አይደለም ምን ግምት ነው ይሄ? ያለው ምን የተከፈለው ንገረኝ። ምን ነው የተለየ የተከፈለው? አይደል ያንተ ወረቀትና አንተ ልክ እንደዚህ አይነት ነገር ሌላ ነው። እኔ ካረጋን ተዋዋልኩት። አንቺ አይደለሽ አትጮ። ሎ እንደዚህ አይነት ነገር ይደረጋል ተብሎ ሰምተናላ። በሌሎችም ላይ እና ታደርጋለህ። እኔ ስለሌላው አይመለከተኝ። እኔ አሁን እሱ ላደረገው ጥሩ ነገር ነው። ሳሌ ለምን አንተ አታናግራትም? አሁን የግል ጉዳይ ነው። ስሚ አዳምጫት። ምንም ማለት ነው እኔ ምናምን ነገር ፈልጌ አይደለም። እርግጠኛ ነሽ? ፕሮግራም ማለት ታውቂያለሽ አይደለ? ንርችም እናማንም ሲሰሩት ያንን ቻንስ ለማግኘት ሲጀምር በቃ እንደሱ ከሆነ ለምን ለተስፍሽ የተወሰነውን ገንዘብ አስ እኔ እኮ ገንዘቡ ፍለጋ አይደለም። የት እንጀራ ነው እናት? ያሸት ያሽ እንዲ አንተስ የኔ ወንድም በባረኪስ እንደዚህ ማበጥ ምን ትርጉም አለው? ብር ካለ ማንንም ተነሳ ቁጭ ማለት ይችላል። ብር ሲኖር በጥ እና ብር አለ ማበጥ ይችላል። እንዴት ከፍላለዋ? ጠብቀኝ ስል ጠብቀኛል። አይ እሷን ተዝናኝባት። አይ ለሸቅላል ነገር ይዋ ተነብም ላይፍ እንዴ ነች ላይፍ ዱ ዘፈዘፍኩ። ቻው ቻው ቻው። እንግዲህ ትላንት በሰራሁት ቪዲዮ ላይ ድንግልና የጨዋነት ምልክት ነው የክብር ምልክት ነው ያላችሁኝ ሰዎች አላችሁ። እኔ ለእናንተ ጥያቄ አለኝ። በምታውቀው በቤተሰቧ በዘመዷ በጣም ቅርብ በሆነ ሰው በምታምኑ ሰው ተደፍራ ድንግልናዋን ያጣች ሴት ጨዋ አይደለችም እያላችሁኝ ነው? ካገባች በኋላ ባሏ ሳን ጥሎ ዚዛ የሄደ በኋላ ላይ ፈቶ የተዋት ሴት ድንግል ስላልሆነች ጨዋ አይደለችም እያላችሁኝ ነው? አርፋ ከተቀመጠችበት ፍቅር በሚመስል ቃላትና ሌላ አዲስ ዓለም በሚያሳይ አይነት ህይወት በፍቅር ካጠመዳት በኋላ ድንግልናዋን ወስዶ ፍቅረኛዋ የተዋት ሴት ጨዋ አይደለችም እያላችሁ ነው? ባለጌ ናት እያላችሁ ነው? ሀሳቢን አልቀየርኩም። ተውቀሽ ቀይ በዛ በፍቅር በረታብኝ ሊሳልች አልኩም። አረ ሰብልዬ እውነትሽን ነው? እኔም እኮ ፍቅርሽ እኮ እንደ ቢጫ ወባ ናቴ ለቁጭ ብሏል። ኧረ ተውኝ፣ አሁንስ አጓጉል ነገር እያሳሰበኝ ነው። ኦሆ አጓጉል ማለት እኔ እንጃ። በዚህ ይኸውልሽ ሰብለ ወንጌል፣ ብችል አንቺ ጋር መጥቼ ፋርማሲ ላይ እንዳለው ባብ በተጠመጠምኩብሽ ነበር። እንደው ባረገልኝ ነበረ በዚህ የልብ የመታ። አይ ሰብለ ወንጌል፣ እንኳንስ እንደሱ ብለሽኝ እንዲሁ ዝለል ዝለል እያለኝ ነው እንደ ወገብሽን ይዞ መወዛወዝ እንዳማሪ። ኧረ በዚህ ሰውነቴ ራሱ ጋለል። ኧረ እኔም አልቻልኩም ሰብልዬ፣ ቅንድ ቢወላ ቆሟል። ኧረ ናልኝ። ኧረ እንዴት አድርጌ ልምጣ? ኧረ ዘለህና ከዚህ ወንድ ልጅ አይደለ እንዴ? ትንሽ አራቀን። ኧረ ቶሎ ናልኝና ደባብሰኝ። ኧረ መጣሁ። ወይ ናልኝ፣ በቃ ልዘል ነው። ስለይ ይኸው ገደል ገደል ገደል። ወይኔ እግሬን፣ ወይኔ እናቴ፣ ወይኔ እናቴ። እኔ አፈር ልብላል። ይቅርታ በዙዬ። ዝም በይ፣ ስሜን አትጥሪ። ስምሽን ቄስ ይጥራውና ያለፈው ወር ላይ ነበር። እንደተለመደው በጠዋቱ ከቤቴ ሲጋራ ላጨስ ወጣ።
ሲጋሬንም ያስጠለኝን ነገር የተመለከትኩት ካርቶን አው ካርቶን ነበር የተመለከትኩት። እዚህ ካርቶን ውስጥ ነገን ተመለከትኩበት። አይጠቅም ተብሎ የተጣለውን ካርቶን በራሴ ስራ ፈጠራ ልክ እንደ እንጨት በጣም ጠንካራ ውሃ የማያበላሸው እንዲሆን አደረኩት። ከዛማ ጠረጴዛ፣ የልጆች አልጋ፣ ቲቪ ስታንድ፣ ጫማ መደርደሪያ፣ በቃ ጠንካራ ስላደረኩት የፈለኩትን መስራት ጀመርኩ። ሲጋሬን ጥዬ ከስሬ ጋር ሱስ ያዘኝ፣ ስራ ፈጠርኩኝ። አሁን ላይ ትዕዛዝ በመቀበል መስራት ጀምሬያለሁ። አያችሁ ወገኖቼ፣ ሱስ ውስጥ እያለሁ ተስፋ ያልቆረጡብኝ ቤተሰቦቼ ዛሬ ላይ ተስፋ ሆኛችኋለሁ። በእኛ በዛሬው ትውልድ ማናችሁም ብትሆኑ ተስፋ መቁረጥ አይገባችሁም። ደግሞ ወደዚህ መጣሽ? ምን ላርግ ትለኛለ? እባክህ ስጠኝ። ግድ የለህም አመጣለሁ። አሁን ዛሬ ባታመጭ ግን የመጨረሻ እንጣለሁ። ቅዱስ ሩያኤል ይፍረዱብኝ፣ እንደው ፍርድ ያርጉብኝ። አመጣለሁ፣ ግድ የለህም። ጋሽ የኔ ልጅ ሰየኔ ደርባባ፣ ስንት ነው ያልከኝ? ሳቡ ብር ከሀምሳ ብር ከሀምሳ በጣም ጥሩ ነው። እኔ ደርባባ፣ እኔ ደግሞ ከ75 ጆሮ ጥላው ነለዋል። ምናል ኦኬ፣ ስሪ ምሳ ካልቺ ጋር ነው ዛሬ። ጎበዝ። ኦኬ፣ የሞተ ዶሮ አይባልም፣ የታረደ ዶሮ ሆልዳውን ደ እጭ አልመጣም። ምሳም እይ ተዝረከረክሽ። እይ ኦኬ፣ ጎበዝ። ኦኬ ኦኬ ኦኬ፣ በደንብ ይቁላላል። ከመቼው? ኧረ ተይ ነጭ ወደ ስጋው ምን ነው ቀጠና?